ተከዜ ሃይድሮኤሌክትሪክ ኃይል ማመንጫ ልክ እንደ ሌሎች ኃይል ማመንጫ ግድቦች ሁሉ በፌደራል መንግስት የተገነባና የሚያስተዳድረው የፌደራል መንግስት ነው። እሁድ ጥቅምት 29 2013 ዕለት የህዋት ሚሊሻ ግድቡን ለመጠበቅ የተሰማራውን የፌደራል ፖሊስ ኃይል ከስራው ለማደናቀፍ ጥቃት ፈጽሟል። የተጎዱትና የተገደሉት ቁጥር ያልተረጋገጠ ቢሆንም በህይወት የተረፉት 11 የፌደራል ፖሊስ አባላት ለ14 ሰዓት ያክል በእግር ተጉዘው ተራራዎችን አቋርጠው ወደ ጎንደር ገብተዋል። በቀጣዮቹ ቀናት የህዋት አክቲቪስቶች በማህበራዊ ሚዲያ አማካኝነት ግድቡን ተቆጣጥረናል የሚል መረጃ መበተናቸው ተስተውሏል። አምነስቲ ኢንተርናሽናል የህዋት ሚሊሻዎች በማይክድራ በንጹሃን ዜጎች ላይ የፈጸሙትን ጭፍጨፋ አስመልክቶ ሪፖርት ባወጣበት በህዳር 3 2013 ዓ.ም ምረት የህዝቡን የትኩረት አቅጣጫ ለማስቀየር የተከሴ ግድብ በቦምብ እንደተመታ የሚያትት ሆን ተብሎ የተቀነባበረ የሐሰት መረጃ ህዋት በቴሌቪዥን አሰራይቷል። ባለ ሁለት ክበብ ቀስት ያለውና በውሃ የተሞላ ግድብ በቦምብ ቢመታ ሊያስከትል የሚችለው መጥለቅለቅና ጥፋት ማንም ሊገምተው የሚችል በመሆኑ የመረጃው ሐሰትነት በቀላሉ ለመረጋገጥ ይቻላል። ተፈጥሯዊ ባህሪ ነውና በውሃው ውስጥ የሚገኘው የጽንፈኞች ቡድን በሐሰት ለማሳመን ጥረት ማድረጉን ይቀጥላል። ህዋት የሐሰት መረጃ የማሰራጨት ዘመቻውን በትጋት መቀጠሉን ሁሉም ሰው እንዲገነዘብ በድጋሚ ለማሳሰብ እንወዳለን። ይህን መግለጫ ያገኘ ነው ከጠቅላይ ሚኒስትር ቢሮ ነው። ከጠቅላይ ሚኒስትሩ ቢሮ የወጣ መረጃ ነው። ከትላንት ጀምሮ ዶክተር ደብረጽዮን አንድ ትግራይ ቴሌቪዥን ላይ ቀርበው ባደረጉት ንግግር የተከዜ ወንዝ በቦምብ እንደተመታ ዘግቦ ነበር። ይህንንም መንግስት ፍጹም ውሸት ነው በማለት ዛሬ እንግዲህ መግለጫ አውጥቷል። መግለጫው ነበር ያቀረብንላችሁ። እንግዲህ ዛሬ በአስቸኳይ አዋጁ መሰረት የትግራይ ክልል አዲስ ፕሬዝዳንት ተሾሞላታል። ፕሬዝዳንቱ ማናቸው? ከዚህ በፊት ምን አይነት ስራ ይሰሩ ነበር? እሱን እንግዲህ አዲስ መረጃ ደርሶናል። በምን እንደሚከተለው አነብላችኋለሁ። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ እንዳስተዋወቁት በፌደሬሽን ምክር ቤት ውሳኔና በሚኒስትሮች ምክር ቤት የትግራይ ብሔራዊ ክልላዊ መንግስት አስተዳደርን በተመለከተ በወጣው ደንብ መሰረት ዶክተር ሙሉ ነጋ እንደተሾሙ አመልክቷል። በዚህ መሰረት ዋና ስራ አስፈጻሚው በክልሉ በህጋዊነት ከመንቀሳቀሱ የፖለቲካ ፓርቲዎች መካከል የክልሉን መንግስት ስራ አስፈጻሚ መዋቅሮች የሚመሩ ኃላፊዎችን መመልመል ይሾማሉ ተብሏል። ዶክተር ሙሉ ነጋ የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ሆነው ከሚያዝያ 2012 ዓ.ም ጀምሮ ተሾመው ሲያገለግሉ ቆይተዋል። ከዚህ ቀደምም በአዲስ አበባ ዩኒቨርሲቲ በመምህርነት በተማራማሪነትና በስራ ኃላፊነት ማገልገላቸውን ለማወቅ ተችሏል። በፌደራል መንግስቱና አሁን ክልሉን እያስተዳደረ ባለው ህዋት መካከል የነበረው አለመግባባት ወደ ወታደራዊ ግጭት መሸጋገሩን ተከትሎ የፌደራል መንግስቱ የትግራይ ክልልን በተመለከተ የተለያዩ እርምጃዎችን መውሰዱ ይታወሳል። በዚህ መሰረት የሚኒስትሮች ምክር ቤት በክልሉ ላይ ለስድስት ወራት የሚቆይ የአስቸኳይ ጊዜ አዋጅን ከደነገገ በኋላ በህዝቡ ተወካዮች ምክር ቤት ጸድቋል። ይህንንም ተከትሎ የፌደሬሽን ምክር ቤቱ የፌደራል መንግስት በትግራይ ክልል ጣልቃ እንዲገባና ጊዜያዊ አስተዳደር እንዲቋቋም መወሰኑ ይታወቃል። በወቅቱ የፌደሬሽን ምክር ቤት የትግራይ ክልል በክልሉ የሚገኘውን የመከላከያ ሰራዊት ጥቃት በማድረስ የፌደራል ሰላም ጸጥታ ማናጋት፣ ህገ መንግስታዊ ስርዓቱን አደጋ ላይ የጣለ እንቅስቃሴ ወይም ድርጊቱን በመፈጸሙ ህገ መንግስቱን ማስከበር አስፈላጊ መሆኑን ገልጾ ነበር። አሁን ወደ ጦርነት የተሸጋገረው በፌደራል መንግስቱና በትግራይ ክልል መስተዳደር በኩል የነበረው ቅራኔ እየተባባሰ የመጣው ባለፈው ዓመት ሊካሄድ የታቀደው ምርጫ በኮሮና ቫይረስ ስጋት ምክንያት እንደማይካሄድ ታወቀ በኋላ በትግራይ በተናጠል ምርጫ በመደረጉ ሳቢያ ነው። በዚህ መሰረት እንግዲህ አዲሱ የተመረጡት ዶክተር ነጋ በሚቀጥሉት ቀናቶች የራሳቸውን ካቢኔ ይዘው በክልሉ ህግሉን ያስተዳድሩ ሰዎች ቦታ ሰጥተው ክልሉን ለሚቀጥሉ 6 ወር በግዘቢነት ምርጫው እስከሚካሄድ ድረስ እንደሚያገለግሉ ታውቋል። እንግዲህ አዲስ ፕሬዝዳንት አግኝታለች። የዶክተር ደብረጽዮን ጣፈንታ ምን እንደሚሆን አይታወቅም። ትላንትና አሳቸውን ጨምሮ በጣም ብዙ የትግራይ ክልል አስተዳዳሪዎች የህዋት አስተዳዳሪዎች የመከሰስ መብታቸው ተነስቶ አሁን በጥብቅ ወንጀል እየተፈለጉ ይገኛሉ። ከተያዙ ያው ቀጥታ ወደ እስር ቤት ነው የሚገቡት። እንግዲህ የኢትዮጵያ ጦር በትግራይ የተለያዩ ቦታዎችን እየተቆጣጠረ እንደሆነ ሰምተናል።
በቅርቡ ደግሞ ሙሉ በሙሉ ክልሉን ይቆጣጣራል የሚል መረጃ ይወጣ ይገኛል። እሱ እንግዲህ መረጃ እንደደረሰን እናቀብላችኋለን። ሌላው በመጨረሻ እንግዲህ አንድ አስደንጋጭ መረጃ ከወጋገን ባንክ ተገኝቷል። ወጋገን ባንክ አዲስ አበባ ቅርንጫፍ ማለት ነው። ዋናው ወጋገን ባንክ ያልተጠበቁ መሳሪያዎች እንደተገኙበት የተለያዩ የኢትዮጵያ ዜና ምንጮች ዘግበዋል። 73 የጦር መሳሪያዎች እንደተገኙ ተነግሯል። ምን አይነት የጦር መሳሪያ ይገኝ እስካሁን የታወቀ ነገር የለም። በዚህም ምክንያት እንግዲህ ወጋገን ከዚህ በፊት በጣም እየታማ ይገኝ ነበር። በተለይ በዚህ በብርን አስመልክቶ የተለያዩ ትክክለኛ ያልሆኑ ብሮችን ያተማል ተብሎ በፌስቡክ እየተወራበት ነበር። ይሄን አስተባብሎ ነበር። ዛሬ ደግሞ ተመልሶ ይሄን ያል መሳሪያዎች ስለተገኘበት እንግዲህ የፌደራል መንግስቱ ወይ ደግሞ ብሔራዊ ባንኩ ምን አይነት እርምጃ ይወስዳል እሱ እንግዲህ አልታወቀም። በቅርቡ የሚታወቅ ይሆናል። ለማንኛውም የትግራይና የፌደራል መንግስቱ ግጭት በጣም በሚገርም ሁኔታ እየገዘፈ ግዜም እየፈጀ ይገኛል። አሳሳቢ ደረጃም ላይ እየደረሰ ይገኛል። እንግዲህ ማካድራ ላይ የተደረገው የዘር ጭፍጨፋ አሚኒስቲ እንደዚሁ ዘግቦታል። የጦርነት ትንሽ የለውም የሚሞተው ወገናችን ነው። መንግስት እንግዲህ የጀመረውን ህግ ማስከበር ነው ያለው። እሱን ነገር በፍጥነት ጨርሶ ሀገራችን እንደድሮ ሰላማዊ እንድትሆን ምኞቴ ጸሎቴ ነው። ከተለያዩ ውሸት ከሆኑ ዜናዎች ራሳችሁን ጠብቁ። በጣም በጣም ውሸት ዜናዎች የሚሰራጩበት ጊዜ ነው አሁን። ሀገራችንን ሰላም ያድርግልን፣ ፍቅር ያድርግልን። እንደው ሰላሙ ደግሞ ሲሰፍን እንደተለመዱ በተለያዩ መዝናኛ መረጃዎች እንመጣለን። እንግዲህ ትንሽ አስቸጋሪ ስለሆነብን ነው ያለንበት ወቅት በጣም በጣም የሚያሳዝን ወቅት ስለሆነ በጸሎትና በመማለድ እንደዚሁም ለሀገራችን ሰላም በመመኘት እናሳልፈው። ከመጥፎ ዜና ራሳችን እንቆጥብ። አዲስ አበባዎች ነን። ደግሜ እስከማገኛችሁ ድረስ በሰላም ቆዩኝ። ቸር ያሰማን።